ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የተለመደውና ሳምንታዊ መጽሐፍቱ ዓለም ዝግጅታችን የመጽሐፍቱ ዓለም ዝግጅታችን ልብ በሉ አሁን ይጀምራል። ጤና ይስጥልኝ ደራሲ አምሳሉ ማሪ። ጤና ይስጥልኝ ፋሲል፣ እንዴት አለፈ ሳምንቱ? በጣም ቆንጆ ነው። አስተያየቶች እየተቀበልክ ነው? ብዙ አስተያየቶች እየተቀበልኩ ነው። እንዲያውም መጽሐፉን መግዛት የሚፈልጉ ሰዎች ሁሉ አድራሻውን እንድንሰጣቸው እየፈለጉ ነው። እንሰጣቸዋለን መጨረሻ ላይ። አዎ፣ እንግዲህ በዚህ የጋብቻ ቁልፍ በሚለው መጽሐፍ ላይ ክፍል አራት ላይ ነው ያለነው። ክፍል አራት ላይ እንደምናስታውሰው ከሆነ ትልቁ ሰላም ምን እንደሆነ፣ ትልቁ የሰው ልጅ መመዘኛ ሰላም ስለመሆኑ፣ ሰላም በሁሉም ቦታ አስፈላጊ ስለመሆኑ እና የተለያዩ ንዑስ ክፍሎችን ተነጋግረን በመጨረሻ ላይ ሩህሩህ እንጂ ጨካኝ ስላለመሆን አንድ ንዑስ ርዕስ ይዘን ነው እንግዲህ ያቋረጥ ነው። በነገራችን ላይ በዚህ አጋጣሚ በጋውን በስነስርዓት እያከበርክ ይመስላል የለበስከውም። አዎ፣ ምነካ እንዲያውም የካራቴ ልብስ የለብሼ ልመጣ ነው። ብዙውን ጊዜ የቤት ውስጥ ሰላም ከሚናጋባቸው ምክንያቶች አንደኛው ባልየው፣ እህት፣ ወንድም፣ እናት ወዘተ ጣልቃ ገብነት ነው። ችግሩ ከተከሰተበት ጊዜ ሚስት ችግሩ ከአቅም በላይ ሆኖባት ለባሏ አቤቱታ በምታቀርብበት ጊዜ ባል ምን አገባኝ በሚል ወይም በቸልተኝነት ስሜት ጉዳዩን ከተመለከተው መልካም አይደለም። ይልቁንም ከሚስቱ በመወገን ሚስቱን ማረጋጋትና ችግሩን ለመፍታት መጣር አለበት። ባል ከሚስቱ ጎን ካልተሰለፈ የልቧን አይረዳም፣ ከፍም አያደርገውም። እንዲያውም በተገላቢጦች ከፍ ከፍ የሚያደርጉ እናቱን፣ እህቱን ወዘተ ይሆናል። የዚህ አይነቱ ሰው የሚሄደው በትልቅ ሞኝነት ነው። ለአፍታም ያህል ያላለመው ትልቅ ችግርና ስቃይ በሚስቱ ላይ ይጭንባታል። ከዘመዶች ጋር በሰላም እንድትኖር ሚስቱን ለማሳመን ሲሞክር ሚስት ሆዬ ደግሞ ባሏ እንደ ተዋትና ስለ እርሷም ግድ እንደሌለው ሆኖ ይሰማታል። በፊቷም ሰይጣን ተመስሎ ይታያታል። በቤት ውስጥ ሰላም አለመኖር በተጋቢዎች ህይወት ላይ ትልቅ ጉዳት ያመጣል። በዚህ ወቅት ባል ከሚስቱ ጋር ከመሆን ሌላ ምንም አይነት አማራጭ የለውም። ምክንያቱም የተጋቢዎቹ ወይም ማለትም ባልና ሚስት ሰላም ከሁሉም ይበልጣልና በጋራ ህይወት ውስጥ የሚገጥሙት ችግር ለመፍታት የሚቻለው ሰላም አማካኝነት ነው። ስለዚህ ባል ከሚስቱ ማለትም ያለበት ከሁሉ በፊት አንቺ በጣም አስፈላጊ ነሽ፣ ሌላው ነገር ሁሉ ምንም አይመስለኝም፣ ማንንም ከአንቺ አላስቀድምም፣ እኔና አንቺ በሰላም ተመካክረን ከምንወስነው ውሳኔ ውጭ አይተገበርም ወይም ማለት አለበት። ለሱ ውድነትና አንድም ሰው በመካከላቸው ያለውን ሰላም ሊያደፈርስ እንደማይገባው በማያወላውል ሁኔታ መግለጥና መተግበር ይገባዋል። በቤት ውስጥ የሰላም መጠ ከፍተኛ ውድመት ያመጣል። በቤት ውስጥ በሚፈጠረው የሰላም መታወክ ባልና ሚስቱ እድሜ ልካቸውን በእስር ቤት እንደተቀመጡ ሊቆጥሩት ይችላሉ። የቤት ውስጥ የሰላም መደፍረስ በእግዚአብሔር ዘንድ እጅግ የተጠላ ነው። ምክንያቱም የእግዚአብሔር ክብር በቤቱ እንዲጠፋ ሰማይ አይፈቅድም በሰማይ አይፈቀድምና ስለዚህ የቤቱን ውስጥ ሰላም የሚያደፈርስ ሰው በሰማይ ከባድ ፍርድ ይጠብቀዋል። ባልና ሚስቱ የጣዖት አምላኪዎች ቢሆኑም እንኳ በመካከላቸው ሰላም እስካለ ድረስ ሰይጣን አያቸውም ይባላል። ኤፍሬም ከጣዖታት ጋር ተጋጠመ ተወው። ትንቢተ ሆሴዕ ምዕራፍ 4 17 የሚለው የመጽሐፍ ትምህርት ይህንኑ ያረጋግጣል። የሰላም አባት ወይም ሰላም ወዳድ የሚባለው ጥላቻንና መለያየትን የሚጠላ ሰው ነው። ሰላምን ለመጠበቅና ችግሮችን አመቺ በሆነው መንገድ ለመፍታት የሚቻለው ደግሞ በብዙ ጸሎት፣ በመልካም ስነ ምግባርና በፍቅር ብቻ ነው። በመካከላቸው ያለው ፍቅር ከፈረሰ ብዙ ኃጢአት ሊሰራ ይችላል። ለዚህ ደግሞ መፍትሄው የፍቅራቸው መሰረት እንዳይንድ መጸለይ ነው። ከመካከላቸው ይህን ያደረገ ራሱን ይታደጋል፣ እንደ መልካምም ይመለሳል። ጓደኛውን የሚያፈቅር ሃይማኖቱን ይወዳልና በሞራል መልካም ነገርን አብስተህ ተመኝ፣ ቸር ተመኝ፣ ቸር እንድታገኝ እንዲሉ ነገሮች ላይ ግትር አቋም ካልህ ግን የቤትህ ሰላም ይጎዳል። ባህላዊ ባልሆነ መንገድ ነውና የምትጓዘው ማለትም በጨካኝነት፣ በቁጡነት፣ በኃይለኝነት፣ በማናለብኝነት ነገሮችን የማከናወን አቋም ካለህ ባህላዊም ሞራላዊም አይደለህም ማለት ነው። ይህም ሰላምን አያመጣም። ሊታወቅ የሚገባው ዋናው ነገር ማንኛውም ነገር ማግኘት የሚቻለው በፍቅርና በሰላም መሆኑ ነው። ነገር ግን አንዳንድ ጊዜ ሰው የፈለገውን ነገር ሁሉ በአምባጓሮና በመለያየት ለማግኘት ይሞክራል ወይም ያገኛል። ይህ አይነት ግኝት በአብዛኛው የሚመጣው በጓደኛው ወይም በሌላ ሰው ሀዘንና እንባ ነው። መጨረሻው ደግሞ ቂምን ወልዶ አገኘው ያለውን ሰው እጅግ የከፋና ውድቀት የተሞላበት ዋጋ ያስከፍለዋል። ሚስቱ ብትቃወሙም እንኳ ባል የሰላም መንገድ መከተልና መጠበቅ ይኖርበታል። በባህሉና በሃይማኖቱ መሰረት ህይወቱን ለመምራት ይችል ዘንድ በመወሰኑ ሚስቱ ላታፈቅረውና ላትሻው ትችላለች። በዚህም ጊዜም ቢሆን ለችግሩ መፍትሄ መፈለግ እንጂ ሰላምን እንድናጣ እንቅፋት መሆን ተገቢ አይደለም።
ይልቁንም ሰላምና ፍቅር በጸሎት በትግስት በውይይት ወዘተርፈ ትልቁ አጋቸው ለማግኘት መጣር ይገባል እንጂ እምነቱና ሰላምን ለመጠቀም ምስቱንም ወደ እሱ ለማቅረብ በሚስቱ ላይ አውንታዊ ተጽኖ በማድረግ የስሜቱ ተካፋይ የእምነቱ ተጋሪ እንድትሆን ለማድረግ የሚፈልጉሉ ከሁሉ በፊት የቤት ውስጥ ሰላም መጠበቅ ይኖርበታል። በዚህም ምንም አይነትስ በሚስቱ ላይ መሰንዘር ወይም ሐሳቡን መቃወም የለበትም። አንዳንድ ጊዜም ከፍላጎቶቹ ውጪ የተወሰኑትን መተው ይኖርበታል። ውጤቱንም በትግስት መጠበቅ ይኖርበታል። ምክንያቱም በትግስት ሰላም ይፈልቃል፣ ረጅም መንገድ በህይወት ይመለሳል። የትግስትን ፍሬ በጣፋጭ ይመስላል። ሲሮጡ የታጠቁ ሲሮጡ ይፈታል የሚለው ያቦ አባባል እዚ ላይ ያነሳው ነጥብ የሚያጠቃልለው ይመስላል። ነገር ግን በምሳሌ ጠጅ በብርሌ እንዲሉ እስኪ አንድ የእውነተኛ ሰው ታሪክ እንከታተል። አንድ ሰው ወደ ካህኑ ቀርቦ ከሚስቴ መፋታት ይችል ዘንድ እባክዎ ይባርኩኝ እኔ ወደ አንተ ቀይሬዋለሁ እሱ አንተ ነህ ያለው አባት ናቸውና እባክዎ ይባርኩኝ አለ። ካህኑ ሰውየውን በቅርብ ያውቁታል። በተለይ መልካም ስነ ምግባሩ ያላት ጥሩ ሚስት እንዳለው በውል ያውቃሉ። ስለሆነ ወደ ሰውየው ጠጋ አሉና በሚስት ላይ ምን መጥፎ ነገር አገኘህባት ሲሉ ጠየቁት። ሰውየውም እንዲህ ሲል መለሰላቸው፣ መምህሬ ይመልከቱ፣ እኔ በሃይማኖቴ ጠንካራ በእምነቴ አክራሪ የሆንኩ ስመጣ ሚስቴ ግን ልትረዳኝ አልቻለችም፣ አትተባበረኝም፣ መለወጥ አልቻለችም። ዘወትር ቤታችን ውስጥ ክርክር አለ። ለምሳሌ ልጆች በሃይማኖት ተገንብተው እንዲያድጉ ጥረት ሳደርግ እርሷ ግን ይህን ጉዳይ አትደግፍም። የኔ ፍላጎት በእግዚአብሔር መንገድ እንድትሄድ ነው፣ ነገር ግን አትሰማም። ባጭሩ እንድበረታ በምፈልገው ነገር ሁሉ ሊሳካልኝ አልቻለም። ምንም ልትነቃ አልቻለችም። ተግባሯ ሁሉ ስራም እንዳልሰራ አድርጎኛል። ለመፍታት ከመጸለይ ሌላ አማራጭ አላገኘሁም። ስለዚህ ፍላጎቷና አላማዋ እንደኔ የሆነ ሴት ማግባት ነው አላማዬ አላቸው። ልጄ ሆይ ለመሆኑ እምነት ካለህ ለምን ከሚስት ጋር ትፋታለህ? አሉት። ቀጥለውም እምነት የሚባለው እኮ ጸሎት ነው። በየቀኑ ለአስር ደቂቃ ያህል እግዚአብሔር ልቧ እንዲያራራውና አላማህን በሙሉ ከልብ እንድትረዳለህ ጸልይ። ለጊዜውም ምንም አይነት ሂስ አትሂሳት፣ ተጽዕኖም አታድርግባት። የፍቅር ፍትወትህን ዘወትር አሳያት፣ ፍላጎትህን አሳያት። እርግጠኛ ነኝ በአጭር ቀናት በራሷ ጊዜ ትጠነክረና በፈሪሃ እግዚአብሔር አንተን ትከተልሃለች አሉት ካህኑ። እሷ እኮ በፍጹም ወደ እግዚአብሔር መመለስ አትፈልግም። የምትፈልገው ይህን ዓለም ብቻ ነው። ሴት የባሏን ዓላማ መከተል አለባት በሚለው አታምንም። እናም በፍጹም የኔ ሚስት ልትሆን አትችልም። ይህ ባይሆንማ ከኔ ጋራ ጠንካራ እንደኔ ጠንካራ በሆነች ነበር አላቸው። ሰውየውን እንደሚመስለኝና እንደማምንበት ሰዓቱን የሚያሽከረክረው እሱ ነው። የዚህ አይነት ሁኔታ ከገጠመ ማመን ያለብህ ይህ ሁሉ የመጣብህ ከሰማያ ሰማያት መሆኑን ነው። የምትፈልገውን መንፈሳዊን ጎዳናህንና ሌላ ማግኘት የምትፈልገውን ታገኝ ዘንድ ጸልይ። ከሰማይ እየቀነሱ ነው። ተረጋጋ፣ አስተውል፣ አርቅህና ሰፋ አድርገህ አስብ። መውቀስ አትጀምር። የምታስበው ሚስትን መሰናክል እንደሆነች ነው። ነገር ግን ለአንተ መልካም ነገር ለማድረግ ስላለበት እግዚአብሔር ነው የሚረብሽህ እንጂ እሷ አይደለችም። ብዙ ጸልይ፣ የምትፈልገውን ሁሉ በጸሎት ታገኘዋለህና አሉት። እምነት ያለኝ ሰው ነኝ ካልክ በማመንህ ቀጥል። እግዚአብሔር ፈቃዱ ሲሆን አንድ ነገር ታገኛለህ። እግዚአብሔር የሚሰጥህን ደግሞ በዚህ ዓለም የሚያስቀረው የለም። ሁሉ ነገር የምትነግርህ ሚስትህ ትመስልሃለች። ነገር ግን በእውነት እሷ እንደምትፈልገው መሆን አትችልም። እውነተኛ ነገር የለህም። የእርሷን ፍላጎት ሳይሆን የአንተን ፍላጎት ሰርዝ። የሌሎቹን ፍላጎት የምታስቀድም ከሆነ በእውነት የእግዚአብሔር ፍላጎት አስቀድምክ ማለት ነው። ይህን የማታደርግ ከሆነ ግን እግዚአብሔር የሚስትህን ፍላጎት ከአንተ ፍላጎት በፊት ይሰርዛል፣ የተፈጥሮን ሕግም ይሰርዛል። ስለዚህ ሚስትህ ሁሉን ነገር የምትገረግርህ አድርገህ ማሰብ የለብህ በማለት ካህኑ አስረዱት። ሰውየው ግን በግትር ሀሳቡ በመጽናት ሚስቱን ለመፍታት በወሰነው ውሳኔ ንቅንቅ አላለም። ካሁኑ ግን ሰውየውን ከወደቀበት ሀዘን ለማውጣትና በውሳኔው እንዳይፈጥን ለማድረግ ጥረቱን ቀጠለ። እንደዚች አይነት ታታሪና መልካም ቆንጆ ማጣት አያሳዝንህም? በጋራ ያሳለፋችኋቸው መልካም ጊዜያት ትዝ አይሉህም? ተው እንጂ ብዙ ነገሮችን አሳልፋችኋል። በጋራ ያወለዳችኋቸው ልጆች አሏችሁ። ሚስት ጥሩ ናት። ማድረግ የምትፈልገውን ነገር ሁሉ ስታደርግ አትረብሽህም። በሕይወት ጣልቃ አትገባም። ትማራለህ፣ ትጸልያለህ፣ ወደ ውጭ ሀገር ትሄዳለህ እና እዚህ ላይ ትልቁ ችግር የሚስትህ ብቸኝነትና ሁሉን ከባድ ችግሮች ብቻዋን መሸክሟ መሆኑን አስተውል። ደግሞ የሚሰራው ስራ ሁሉ ለእግዚአብሔር አይታይም። ስለዚህ ስለ እሷም ጸልይ። በፍቅር የሰራችልን ስራ ሁሉ አላወቅላትምና ጸልይ። እንዲህ ካደረግህ ደግሞ
ይህ መልካሙ ነገር በልጆች ላይ ተጽዕኖ ያደርጋል እነርሱ መልካም ነገር ያገኛሉ እያሉ ሊቀጥሉ ሲሉ በልቡ ደግሞ እንዲሚል ድምጽ ተሰማው። የሰው ራሱን ወዳጅ ነው፣ የሚፈልገው ነገር ሁሉ ማሳካት ነው የሚሻው፣ ለሚስቱና ለልጆቹ በፍጹም አያስብም። ከዚያም ጉሮሮን ጠራርገና ሌላው ቢቀር እንኳ ለልጆች አስብ፣ ከተፋታችሁ ልጆች ይጎዳሉ፣ ከናካተውም ልታጣቸው ትችላለህ። ሌላ ሴት ስታገባም በእነሱ ላይ ከፍተኛ ክደት እንደፈጸምክባቸው ነው የሚቆጥሩት። ቃሌን ስማ፣ በብዛት በመጸለይ ሚስትህ በአንተ ፈቃድ እንድትሄድ አድርግ። ስለ ሚስትና ስለ ልጆች ጸልይ፣ ለሚስትህም ብዙ ፍቅር ስጣት። በምንም ተአምር መፋታት የለብህም። አንተ ለራስህ ትዕግስተኛ ይቅርባይ እንደሆንክ ይሰማሃል፣ በተጨባጭ ግን ብዙ ነገር ይጎልሃል። ስለዚህም በእግዚአብሔር መንገድ በመሄድ ሰላምና ፍቅር ጠብቅ አሉት። ይህን ሁሉ ምክር ካህኑ ቢመክሩትም ሰውየው የሚፈልገው ሚስቱን መፍታት ስለነበረ ሚስጥሩ ውጤት አላስገኘም። የመጨረሻ ውሳኔው ተግባራዊ እንዲሆንለትም ይጸልያል። ማለትም እግዚአብሔር ከሚስቱ ጋር እንዲያፋታውና የልቡን የምታሟላ ሚስት እንዲሰጠው ይጸልያል። ከካህኑ ጋር ከተለያየ በኋላም ወደ ጻድቃን መቃብር በመሄድ ስለዚህ ጉዳይ በብዛት መጸለይ ጀመረ። እግዚአብሔር ግን ፍቺ እንዲፈጸም አልፈለገም ነበር። ከተወሰኑ ወራት በኋላ ያው ሰውዬ ወይም የካህኑ ተማሪ ወደ ካህኑ መጥቶ መፍታቱን በደስታ አበሰረውና ለሰርጉም ጠራው። ስሜት በተቀላቀለበት አነጋገር የተከበረው ካህን አታምንም፣ ያገኘኋት ጻድቃን ሴት ፍላጎቷ ሁሉ ኦሪትን እንደማክበርና በእግዚአብሔር ስራ እንድጠነክር ነው። ጥሩ የሆነ የወር ገቢና የራሷ የሆነ ቤትም አላት። ባጭሩ እንደ ፍላጎቴ የተሟላ ሴት እግዚአብሔር ሰጠኝ። ተንግዲህ እንደ አስፈላጊነቱ እግዚአብሔርን አገለግለዋለሁ። ይህንም ደግሞ ታያለህ። የተከበረው ካህን ሆይ መፍታቴ መልካም ነው። ይህንንም እያደር ራስ ታረጋግጣለህ አለና በደስታ እንደተፈለቀለቀ ካህኑ ተሰናብቶ ትሮጠ። ነገር ግን በተጋባው በሁለተኛው ዓመት አዲሲቱ ሚስት መጣችና የካህኑን በር ቆፈቆፈች። እንደገባች ወዲያውኑ እንቧን አፈሰሰች። እዚህ ላይ እናቁማታለን። ማስታወቂያ ሳደረሰ በኋላ ካህኑን የምታነጋግረውን ከማስታወቂያ ስንመለስ እንመለሳለን። ኩራትና ኩራት ተመልካቾቻችን፣ ከማስታወቂያ ተመልሰናል። ልቀጥል አይደል እንዴ? አቁመዋል አይደል? ምንድን ያልከው? የተከበሩ ካህን ገብታኩ እያለቀሰች ነው እኮ። አዎ፣ ከዚህ ሰው በሁለተኛው ዓመት አዎ፣ በተጋቡ በሁለተኛው ዓመት ገባች አቤቱታ። ኦኬ፣ ቀጥል። የተከበሩ ካህን አለች፣ ከዚህ ሰው ጋር ከዚህ በላይ መኖር አልችልም፣ በጣም አዝናለሁ አለች። ምን ተፈጠረ አሉ ካህኑ። ሴቷም አለች፣ የተከበሩ ካህን እርስዎ ያውቃሉ፣ ባሌ እግዚአብሔርን እንዲያገለግል ሌትም ተቀንም በእውነት የሚጠነክረው እና ማበረታታው ነኝ። ባለኝ አቅም መደገፌና መርዳቴ በሌሎች ሰዎች ዘንድ የታወቀ ነው። ነገር ግን ባሌ እግዚአብሔር ይቅር ይበለኝ እንጂ ቦዘኔ ነው። ወደ ቤተ እግዚአብሔር ሄዶ የመጸለይ ከመኝታው አይነሳም አያድርስ ነው። ቢነሳም በጣም ዘግይቶ ነው። ከተነሳም በኋላ ጊዜውን በዙረት ያሳልፈዋል። አይማር፣ አይጸልይ፣ አይሰራ። እንደዚህ አይነት ወንድ አልነበረ የሚፈለግኩት። እስካሁን ድረስም ይህን ጉዳይ አላጋለጥኩ። የእንባዋ ሳግ ገታ ለማድረግ ጉሮሯን አጠራችና ቀጠለች። ይህን አስቀያሚ ባህሪውን የተረዳሁት ከተጋባም በኋላ ነበር። ምን ይሆናል እንዳሰብኩት አልነበረም። ይሁን እንጂ ለተከበሩት ካህን ደግሞ ምንም አላልኩም። መንገዴን እንዳስተካክል እግዚአብሔር የሰጠኝ ጉዳይ ነውና ብዬ በእምነትና በጸጋ ነው የተቀበልኩት። ባህሪዎቹ እንዲለወጡ ስለ እሱ ለመጸለይ ነበር የተነሳሁት። ለሁለት ዓመት ያህል በጣም ነው የተሰቃየሁት። ያላደረግኩት ጥረት የለም። ለማበረታታት ብዬ ጮኩበት፣ መከርኩት፣ ገሰጽኩት፣ ዛትኩበት። ነገር ግን ሊለወጥ አልቻለም። የማይንቀሳቀስ በድን ሆኖ ስላገኘሁት ወደ ቤተ እግዚአብሔር ሄድኩኝ። ልብ ይሰጠው ዘንድም ጸለይኩኝ። አንዳንድ ጊዜም ቃሌን እንደሚሰማና የምጠይቀውን ሁሉ እንደሚያደርግ ቃል ይገባል። ግን ምንም ለውጥ የለውም። እሱን መምከርና የማስተማር ድንጋይ መቀቀል ስለሆነብኝ ምርጫዬ ከእርሱ ጋር መፋታት ብቻ ነው። ስለ ፍቺ ጉዳይ ብዙ ጊዜ አናግሬዋለሁ። አሁንም ነገሩ ሁሉ ነፍሴን ሊያወጣው ነው። ሕይወቴን ከእሱ ጋር እየሰቃየው መኖር አልፈልግም። ስለዚህም ከእሱ ጋር መፋታት አለብኝ አለች፣ በምሬት በድጋሚ የመጣባትን እንባዋን እያባበሰች።
የተከበሩትን ካህል ሌላ ተጨማሪ ደለባልየው መስጠት ፈለጉ። ምንም እንኳን በመሐከላቸው ያለውን ግንኙነት ለማለዘብና ለማጠንከር እንደማይቻል ቢገባቸውም ለፍቹ ላንዴና ለመጨረሻ ጊዜ ከመወሰኗ በፊት ትንሽ እንድትጠብቅና ባሏን ወደ እርሳቸው ለመምከር እንድትልከው አግባባት። ሚስቱም ከካህኑ ቃል ላለመውጣት እሺ ብላ ወደ ቤቷ ተመለሰች። በማግስቱ ባልየው ወደ ካህኑ መጣ። ካህኑም የተፈጠረውን ነገር ሚስቱን ማጣት የማይፈልግ ከሆነ በቀላሉ የሚከረከም ምክር ሁሉ እንዲቀበልም አስጠንቅቀው እንዲህም እንዲፈጽማቸው የተወሰኑ የቤት ስራዎችን ሰጥተው ይሁን እንጂ ሚስትየው መጥታ ለካህኑ የመጨረሻውን ውሳኔ እስከተናገረችበት ቀን ድረስ ባልየው የፈጸመው አንዳች ነገር የለም። ካህኑም ምንም ምርጫ ስላጣ ሚስት የጠየቀችውን የመጨረሻ ጠያቄ ማለትም መፋታትን የፍቺ ወረቀቷን መቀበል ግድ ሆነባቸው። በልባቸውም ካኑ ያለማወላወል ከሚስት ሐሳብ ጋር ተስማሙ። እንዲህም አሉ፣ ያለምንም ምክንያት ይህች ሴት መሰቃየት የለባትም የሚል አቋም ያዙ። ይህች ሴት የተከበረች ሴት ናት፣ እግዚአብሔርን የምታገለግለው ለአመታት ነው። በእውነትም ትክክለኛ ናት። ከመጋባቷ በፊት ሙሉና የሚያጓጓ ህይወት ነበራት። የተጋባችበት ምክንያትም እግዚአብሔርን ከሚያገለግል ባል ጎን በመቆም መርዳት ብቻ ነው። ለዚህ ስትል ብቻ ብዙ ስራዎቿን በመተው የቤትን ክብር ለመቀበል ወሰነች። ነገር ግን ባሏ እግዚአብሔርን የማያገለግል ስለሆነ ከሱ ጋር የምትዘጋበት ምንም ምክንያት አልታያት አለ። ቀኑን ሙሉ ከሚተኛ ሰው ጋር ቤተሰብ ለመሆን አይደለም የተጋባችው፣ ይህም ደግሞ ምንም የሚሰጣት የህይወት ጣዕም የለም እያሉ ካተቱ በኋላ ፍቺው እውን እንዲሆን ፈቀዱ። ከተወሰኑ ቀናት በኋላም በይፋ ተፋቱ። ቀደም ሲል ካህኑ የተገነዘቡትን ነጥብ አሁን የተረዳን ይመስለኛል። ያ ተማሪ እግዚአብሔር ለማገልገል የሚፈልግ ሰው አልነበረም። ፍላጎቱ ሁሉ ደካማ ነው። በመጀመሪያ ጋብቻ ህይወቱ የነበሩት መሰናክሎች እሱን መልካም ለማድረግ ነበር። ማለትም ጸሎት እንዲጸልይና ወደ አምላኩ እንዲመለስ የሚያስችሉ ነበሩ። ከመጀመሪያውም ከመልካም ሚስቱ ጋር አብሮ ቢኖር ኖሮ ብዙ ጸሎቱን ይጸልይ ነበር። ቀስ በቀስም እግዚአብሔርን ማገልገልም ይጀምር ነበር። ከተግባሮቹ በፊት እውነተኛና ትክክለኛ ሰው ቢሆን ኖሮ በህይወቱ ሁሉ ጥሩ ውጤት ይኖረው ነበር። ይሁን እንጂ በራሱ ላይ የነበረውን የአምላክ ጥበቃ ሁሉ በእውነት አልተቀበለውም። የተከለከሉ ነገሮችን በሚስቱና በልጆቹ ይፈጽማል። አዲስ ያገባት ሚስት ደግሞ በቅድስና ከእሱ በብዙ የምትበልጠው ነበረች። ከዚህ ሴት ጋር የእግዚአብሔርን ትእዛዝ ለመፈጸም ወይም እግዚአብሔርን ለማገልገል ምንም አይነት መሰናከል አልተፈጠረበትም ነበር። ነገር ግን አሁንም መፈጸም አልቻለም። ይህን ጉዳይ ጠንቅቆ ማወቅ ያስፈልጋል። ህይወት ውስጥ ሁሉንም መልካም ነገር ለሰውየው ሲል ነው ፈጣሪ የሚያደርገው። የዚህ ተማሪ ፍላጎቶች በጣም ደካማ መሆናቸውን ፈጣሪ ያውቋል። ፍላጎቶቹን ያሳካ ዘንድ በጎኑ የሚዋጋ ቀስት ሰጠው። ይሁን እንጂ ይህን ሁሉ ምልክትና ጥቆማ ሊረዳው አልቻለም። ሌላው ደግሞ መንፈሳዊ ደረጃው ዝቅተኛ መሆኑን ፈጣሪ አይቷል። ስለዚህ መጀመሪያ መንፈሳዊ ደረጃዋ ከእሱ ያነሰች ሴት ሰጠው። እናም በእርሷ ዘንድ የተከበረ ሆኖ ቆየ። ነገር ግን በማን ላይ ተጽዕኖ ማድረግና ለማን መስጠት እንዳለበት ማስታወስ አልቻለም። ግትር ያለ አቋም በመያዙ ሚስቱን አልፈለጋትም ነበር። እግዚአብሔርም በመንፈሳዊ ደረጃዋ ከእሱ የላቀች ሴት ሰጠው። አሁን ግን በሚስቱ የተከበረ ሰው አልነበረም። ወዲያውኑ በእሷና በእሱ መካከል ያለው ልዩነት ተረዳ። በራሱ ላይ የነበረው በራስ መተማመንም እንደ እንቁላል ተሰበረበት። ከዚያም ራሱን ማሳደድ ጀመረ። ሚስቱን ማሳደድ፣ ማዋረድ ስራዬ ብሎ ተያያዘው። ይህም ከእግዚአብሔር አገልግሎት ሊያግደው ቻለ። ሚስቱ የእውቀት ብርሃን እንዳላት ባወቀ ጊዜ እግዚአብሔርን እንዳታገለግል መሰናክል ይሆናት ጀመር። የጋብቻ ዓላማ እንጀረስና የሚቀጥለው ላይ የጋብቻ ዓላማ መጥፎ ተግባሮችን፣ ፍላጎቶችና ጉል ልምዶችን ለመቀነስ ነው። ይህን ያላደረገ ደግሞ ኃጢአተኛ ነው። በዚህ ኃጢአት ሰው አቤሁና ናዳብ የአሮን ልጆችም የተሳሳቱት በሰታቸውም የተቀጡት ደግሞ በሞት ነው። በአይሁዶች ቅዱስ ዘዋር በተባለው መጽሐፍ እንደጻፈው የአቤሁና የናዳብ ኃጢአት ሚስት ባል ባለማግባታቸውና መጥፎ ተግባራቸውን ለመቀነስ ባለመስማማታቸው የመጣ ነበር። አቤሁና ናዳብን ተግባር ያለምንም ገደብና መሰናክል እግዚአብሔርን ለማገልገል ነበር የፈለጉት። በዚህም የተነሳ ግን በእግዚአብሔር ሰዓት ከሰማይ ወርዳ በላቻቸው። አንድ ሰው ዘወትር በቅድስናው ላይ ወደ ላይ ለማውጣት የሚፈልግ ከሆነና ዝቅ ማለትን የማይፈልግ ከሆነ በመጨረሻው ውድቀት ብቻ ይሆናል። ይሁን እንጂ አቤሁና ናዳብ ከዚህ ተማሪ ጋር ብናነጻጽረው ልዩነት ነበረው እና አቤሁ ባለማግባታቸው ብቻ በእግዚአብሔር ቅዱስ ስም በእሳት ተበልተው ሞተዋል። ተማሪው ግን ራሱን ጻድቅ፣ ሚስቱን ኃጢያን አድርጎ በመገንዘቡ መብራቱ ጠፍቶበታል። ኃጢአተኛም ሆኗል። ብዙ ውርደትና ስቃይም ተሸክሟል። አራት እውነተኛው መንገድ አንድ ብቻ መሆኑን ማወቅ ንዑስ ርዕስ ነው። እውነተኛው አንድ መንገድ ብቻ ነው። ማድረግ የሚገባህ ነገር ቢኖር ሁሉ
ሁሉንም ነገር በእውነትና በታማኝነት ለማግኘት መሞከር ነው። ሚዛንህን እውነት መንገድህንም እውነት አድርግ። ለዚህ ምሰሶ ሰላም ነው። በመጽሐፍ ቅዱስ ላይ ሰላምና እውነት ባንድ ላይ ነው ተጽፎ የሚገኙት። እውነትና ሰላም ውደዱ ዘካርያስ ምዕራፍ 8 ቁጥር 9 ተብሎ ተጽፏልና ቀደም ሲል ያየነው ተማሪ እውነት ቢኖር ኖሮ ወደሚፈልገው መንፈሳዊ ደረጃ ይደርስ ነበር። ከሚስቱና ከልጆቹ ጋርም ጥሩ ህይወትን ይኖር ነበር። እውነት ስለጎደለው ስቃይ፣ መከራ፣ ውርደት፣ ህመምና ተሸክሟል። በሰላም መንገድ ቢሄድ ኖሮ በሰላም ይኖርና እንዲሁም በእውነት ብርሃን ያይ ነበር። ከዚህ ላይ ሰው በቤት ውስጥ ሰላም ሲኖረው ብቻ ጥሩ ህይወት መኖር እንደሚችል መገንዘብ ይኖርበታል። በቤት ውስጥ ሰላም ካለው በህይወት ውስጥ የሚገጥመውን ፈተናና መሰናክል ያለምንም እንከን ሊወጣው አይችልም። ምንም ሊሰብረው የሚችል ነገር የለም። በዚህ ዓለም እጅግ በጣም መልካሙ ነገር ቤት ውስጥ ሰላም ብቻ ነው። በቤት ውስጥ ሰላም ያለው ሰው ከቅጠላቅጠሎች ሌላ የሚበላው ምግብ ባይኖረውም እንኳ ደስተኛ ነው። ስለ ምግብ እያሰበ ረሃብ ሊሰማው አይችልም። ስለዚህም ጉዳይ በመጽሐፈ ምሳሌ የጎመን ወጥ በፍቅር መብላት የሰባ ፍሬዳን ጥል ባለበት ዘንድ ከመብላት ይሻላል፣ ምሳሌ ምዕራፍ 15 ቁጥር 17 ተብሎ ተጽፏልና። በእርግጥም ቤቱ ሙሉ ወርቅና እንቁ ኖሮህ በአምባጓ ሮ ከምትኖር ይልቅ ፍቅርና ተድላ ባለበት ቤት የዳቦ ፍርፋሬ እየበላህ መኖር አይሻልህምን? ያለ ጥርጥር ይሻላል። የሰይጣን ዋና ተግባሩ በሰው ልጅ ቤት ውስጥ ሰላም ያለውን ሰላም መናን ነው። ሰላሙን ከናደ በኋላ አስቀያሚ ወደሆኑ መንገዶች መምራት ይቀለዋል። ሰው በቤቱ ውስጥ ሰላም ከሌለው ነገን አይናፍቅም፣ መኖርንም አይፈልግም፣ የሚያስበት መንፈስም አይኖረውም። ሀሳቦቹ ሁሉ እንደ ትርሴስ መርከብ ይናወጣሉና የቤት ውስጥ ሰላም የሁሉ ነገር መሰረት ነው። ሃይማኖታዊ ስርዓት የተሰጠው የእግዚአብሔር መንፈስ በባልና በሚስት መካከል ለማስፈን ነው። በባልና በሚስት መካከል ባለው ግንኙነት ላይ ጥልቅ የሆነ መተሳሰብና አንድነት እንዲኖር ነው። ሰይጣን ደግሞ ሁልጊዜም የቤት ውስጥ ሰላምን ለማናጋት ይጠራል። ሰው ከሚስቱ ጋር በሚስቱ የሚናደድ ከሆነ የሃይማኖተኛ ሰውን መንገድ አልተከተለም ማለት ነው። በውጭ ሰዎች በአለባበሱ፣ በአመጋገቡ፣ በሌላም ነገር ሲያዩት ሃይማኖተኛ ሊመስላቸው ይችላል። ነገር ግን እንደዚህ አይነት ሰው ሚስቱን በተገቢ መንገድ አያከብርም። ጠቢብ ሰው ሰላም በዓለም ላይ እንዲሰፍን ያደርጋል። በዓለም ሰላምን የሚያመጣ ከሆነ ከሁሉም በፊት በቤቱ ሰላም የሚሰፍንበት መንገድ ሁሉ ማመቻቸት አለበት። እስኪ ቀጥል። የሚከተሉት ሁለት ወንድማማቾች እውነተኛ ታሪክ እንመልከትና የትኛው እውነተኛ መንገድ እንደሆነ ለመለየት እንሞክር። በአንድ የገጠር መንደር እርስ በርሳቸው በጣም የሚዋደዱ ሁለት ወንድማማቾች ነበሩ። ከሁለቱ መካከል አንደኛው ሀብታም ሲሆን ሌላኛው ግን ድሃ ነው። ይሁን እንጂ ድሃ የሆነው ደግሞ በልጅ የታደለ ነበር። ታዲያ ይህ ድሃ ከእለት አንድ ቀን ሌሊት ልጅ ለሌለው ወንድሙ በፍቅር እንዲህ ሲል አሰበ። ምንም እንኳ ድሃ ብሆንም ልጆች አሉኝ፣ በእነሱም እደሰታለሁ። ወንድሜ ግን ልጆች የሉትም። ስለዚህ ከልብ የሚያስደስተው የልጅ ጸጋ የለውም። ከቶ ምን ማድረግ ይሻል ይሆን እያለ ሲጨነቅ ቆይቶ አንድ መፍትሄ ብልጭ አለለት። አዎ ሌሊት ሌሊት ከራሴ እህል እየወሰድኩ ከእህሉ ብጨምርበት እኮ ምናልባት ፈጣሪ በረከትና መጽናናት ያሳድርበት ይሆናል፣ ልጅም ይሰጠው ይሆናል አለ። ባሰበው መሰረትም ድሃ ወንድም ሌሊት ሌሊት ተነስቶ የራሱ ነዶዎች ከወንድሙ ነዶዎች ጋር ማቀላቀል ጀመረ። ተግባሩን ለጥቂት ቀናት ቀጠለበት። በዚያውኑ ሌሊትም ሀብታም ወንድሙ በተመሳሳይ ሁኔታ እንዲህ እያለ ያስብ ነበር። እኔ በጣም ሀብታም ነኝ፣ ይሁን እንጂ የማስብላቸው ልጆች የሉኝም። ድሃ ወንድሜ ግን ብዙ ልጆች ስላሉት ገንዘብ ያስፈልገዋል። ስለሆነም ከራሴ ድርሻ ነዶዎች እየወሰድኩ በወንድሜ ነዶ ላይ ብጨምርለት ያለምንም ችግር ልጆቹን ማሳደግ ይችላል። ስለዚህ ማንም ሳያየኝ በሌሊት ቀኑን ሙሉ ካጨዱት ነዶ ውስጥ ግማሹን ብጨምርለት በረከት ሊያገኝ ይችላል አለና እረ ጨምርለታለሁ ብሎ ቃል ገባ። የገባውንም ቃል ለጥቂት ቀናት መተግበር ቻለ። እንደዚህ እናርክ ጊዜ ያለቀ። ስለዚህ እዚህ ላይ እናቆምና እንግዲህ ይህ ጥሩ ሁኔታ ስለሆነ በተለይ ወንድማማቾች ጉዳይ ምን ደረጃ ላይ እንደደረሱ ወንድማማቾች ደግሞ የሚቀጥለው ሳምንት ብናይ እናያለን። ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። ደራሲ አምሳሉ መሀሪ እናጠቃላ እስቲ ማሳሰቦች አሉኝ። አንደኛ የሰዎቹ ጥያቄ መጽሐፉን ብዙዎቹ እየደወሉ የት እናገኛለን ነው። የት እናገኛለን ነው የሚሉት። መጽሐፉን የሚያገኙ ናሆም ሪኮርዲንግ ቴላቪቭ አዲሱ አውቶቡስ ተራ መናኸሪያ ነው። በሌላ መልኩ ሰውየውን በአካል ማለትም በስልክ አግኝተው ለመውሰድ ከፈለጉ ለአገሩ አስማማው የቴሌፎን ቁጥር 0894 6497 793 ወይም ደግሞ የእጅ ስልክ 0
0154555041 አገሩ አስማማ ብሎ በመደወል መጻፉን ማግኘት ይችላሉ። ስልኩን ደግሞ እስቲ ኦኬ ስልኩን ደግሞ ለይጅ ስልኩን በተለይ 0524550144 እንግዲህ አጠቃለናል አይደል ዛሬ አጠቃለናል እና በጣም ቆንጆ ብዙ እየተማረ ነው ብዙዎችም ይደውሉልን ብዙ እየተማረ ነው አዎ እና መጽሐፉ ምንድነው ፋሲል ከማህበረሰባችን ማህበራዊ ህይወትና መንፈሳዊ ህይወት ጋር የተያያዘ ነው በትዳር መፍረስ ማከል በአብዛኛው ጊዜ ቀሳውስቶች ናቸው እየገቡ ሰላምን የሚያሰፍኑት በማከል እየገቡም ደግሞ አንዳንድ ውሳኔዎችን ሊወስኑ የሚችሉት ከዚህ አቋያ ነው እንግዲህ የማህበረሰባችንን ባህላዊ ጋብቻና መንፈሳዊ ጋብቻ በቃ ጣሙም ለዛውም ያኔ የሚሸት መጽሐፍ ስለሆነ በጣም ደስ የሚል መጽሐፍ ነው ደራሲያም ሰሩ ማለት አመሰግናለሁ ስለዚህ ስለመጣ ክብራትና ክብራን ተመልካቾቻችን የመጽሐፍ ዓለም ዝግጅታችን እዚህ ላይ ፈጽማል በመጪው ሳምንት ወደ ተመሳሳይ ዝግጅት እስከነገናኝ ድረስ መልካም ምሽት